ሰላም ጤና ይስጥልኝ እንደምን አላችሁ ዛሬ እንግሊዘኛ ለጀማሪዎች በሚል የእንግሊዘኛ ትምህርት ክፍል 4ን ይዤላችሁ ቀርብ ያለሁ ዛሬ አማርኛም ለመቀላቀል ወስኛለሁ ከመጀመሪያዎች ክፍል 1 ላይ አማርኛ ነበር ክፍል 2 ላይ ምንም አይነት እንግሊዘኛ አማርኛ አልቀላቀልኩ ነበር ክፍል 3ም ላይ እንደዛው አማርኛ የለውም ግን ሳስበው እንግሊዘኛ ቢኖር የተሻለ ለመረዳት ይኖራል ብዬ ስላሰብኩኝ በእንግሊዘኛው ነገሩን ፕሮናንስ ካደረኩት በኋላ እንደገና በአማርኛ አንደኛ ትርጉሙን ነገራችኋለሁ ሁለተኛ ደግሞ እዚህ ላይ ያሉትን አረፍተ ነገሮች አገባቡ ማለት ነው እነሱ ልዩነታቸውና አንድነታቸው ምን እንደሆነ ግልጽ እንደሆነላችሁ ለማስረዳት ሞክራለሁ ማለት ነው ልክ እንደተለመደው እያንዳንዱን አረፍተ ነገር ሶስት ጊዜ ፕሮናውንስ አድርግላችኋለሁ እናንተን እየተከተላችሁ አብራችሁ ብትሉት ጥሩ ነው አንደኛ ያን ቃሉን መናገሩን ማብራቱን ተችሉበታላችሁ ማለት ነው እንድትለማመዱ ያደርጋችሁ ሌላው ደግሞ ጆሮአችሁ በደንብ ይለማመዳል ማለት ነው እኔ ፕሮናውንስ ሳደርግ እናንተ ለመስማት ሞክሩ ከዛ እናንተም እየተለማመዳችሁ ትሄዳላችሁ ማለት ነው ለምሳሌ እዚህ ጋር የመጀመሪያው ይሄኛው the girl is swimming the girl is swimming the girl is swimming አሁን እዚህ ጋር ዋናው ቁም ነገር ምንድነው አስፈላጊ የሆኑት ነገሮች ቀይ አድርጌባቸዋለሁ አስፈላጊ ነው የምላቸው ነገሮች ቀይ ያላቸው ለምሳሌ እቺኛዋ is የምትለው እሷ ያው ግስ የምንለው ማለት ነው በአማርኛ the girl is swimming እዚጋው the girl ስንል girl ማለት ያው ስሉ እንደሚያሳያችሁ ልጅ ማለት ሴት ልጅ በእኛው ልጅ አገረጅ ሴት ልጅ የምንለው እሱኛው girl የሚለው ይገልጻል ማለት ነው ይሄ girl የሚለው የትኛውን የሚገልጸው ምን ያደርገሽ ነው swimming እየዋኝሽ ነው ያለችው ማለት ነው ስለዚህ the girl is swimming ለምሳሌ እኔ አሁን በአማርኛ ነገርኳችሁ እንጂ ባልነግራችሁ ዝም ብዬኔ the girl is swimming ካልኩኝ ያው ልጅቷ እየዋኘሽ መሆኑን ትረዱታላችሁ ማለት ነው ከዚህ ከፒክቸሩ the girl is swimming እዚህ ጋር ገስቱ is ነው ልዩነቱን እናየዋለን ወደፊት the girl is swimming አሁን እናንተ ደጋጋማችሁ ስትሉት the girl is swimming the girl is swimming አንደኛ እዚህ ጋር አሁን ሳብጀክት አለ ያረፍተ ነገሩ ባለቤት ማለት ልጅቷ ነች ሳብጀክትም ያወቃችሁ ነው is verb ነው ዝጎይም ግስ ነው እሱንም አብራችሁ ያወቃችሁ ነው መጨረሻም የኛው ኦብጀክቲቭ አለ እዚህ ጋር እሱንም አብራችሁ ያወቃችሁ ነው ማለት ነው የብቻ በግራመር ላይ ጊዜ ከመግደል ልክ እንደዚህ በገላጭ በሆነ መልኩ ባጭር እንትን ማለት እንችላለን ማለት ነው the man is cooking the man is cooking the man is cooking አሁንም እዚህ ጋር ማን የሚለው አንድ ሰው ነው እዚህ ጋር ማን አንድ ሰው ነው girl ሲል እዚህ ጋር አንዲት ነች አንድ ማለት ነው ለዛም ነው እዚህ ጋር the man is ብሏል ማን ብሎ is ነው ያልነው አንድ ነው አንድ ሰው ስለሆነ is ተጠቅመን ማለት ነው እዚህ ጋር the man ያለው ደግሞ man is cooking አላልንም the man is cooking ነው ያልነው ለምሳሌ በአማርኛ ሰውየው ምግብ እየሰራ ነው ምንለው ወይስ ሰው ምግብ እየሰራ ነው ምንለው ስለዚህ ሰው ምግብ እየሰራ ነው አንልም ምንለው ምንድነው ሰውየው ምግብ እየሰራ ነው እዚህ ጋር አንድ ወንድ አለ አንድ ሰው አለ እሱ ምግብ እየሰራ ነው በአማርኛው ምንለው ምንድነው ሰውየው ምግብ እየሰራ ነው ስለዚህ ማለት ያለብን ነው ዘማን ነው ለዛ ነው ዘን የጨመረ ዘማን ማለት ሰውየው ማለት ነው ማን is cooking ካል ማር ብቻ ካል ሰው እያበሰለ ነው በጣም እንትን ይሆናል ስለዚህ ዘማን የሚለው ሰውየው ይሆናል is ሚል ያው ድርጊቱን የሚገልጽ ነው ለሰውየው the man is cooking እዚጋ ልጅቷ the girl አንድ ነች አንድ ስለሆነች isን ተጠቀም is ያው ነው እንደማለት ነው is ነው እንደማለት ነው እዚጋም ሰውየው the man አንድ ስለሆነ is ተጠቀም is cooking እያበሰለ ነው ማለት ነው ሰው እዚጋ እያበሰለ ነው እኛው ደግሞ እዚጋ እየዋኘሽ ነው እዚጋ ደግሞ the women are cooking the women are cooking the women are cooking አሁን ልዩነት እዚህ ጋር አሁን እዚህ ጋር ሰውየው
ኦኬ the woman is cooking እዚህ ጋር women የሚለው ኢን ዝቅ ያደርግላችኋለሁ መሃል ይሄኛው women ማለት ሁለትና ከዛ በላይ ሴቶች ማለት ነው በአማርኛ ብዙ የምንለው ማለት ነው በእንግሊዘኛው ፕሉራል የሚባለው ማለት ነው እዚህ ጋር women ስንል ብዙ ሴቶች ነው አንድ አይደለም ያለው ሁለትና ከዛ በላይ ለዛ women ስላልን እዚህ ጋር ምን ተጠቀም are ተጠቀም the women are cooking እዚህ ጋር the women is አንልም is ምንለው ለአንድ ነው ለሲንግል ወይም ለአንድ ሰው ወንድም ይሁን ሴት አንድ ከሆነ ለዛ ነገር is እንጠቀማለን ማለት ነው እዚህ ጋር ግን women የሚለው ሁለት ስለሆነ are cooking ያው ሴቶቹ ያያበስሉ ወይ ኩክ ያደረጉ ነው ማለት ነው እዚህ ጋር ፒክቸሩ ይገልጸዋል እዚህ ጋር ስንመጣ the men are talking አሁን እዚህ ጋር men ፕሉራል ነው ሁለትና ከዛ በላይ ወንዶች ማለት ነው ስለዚህ ፕሉራል ስለሆነ ዝም እንጠቀመው verb are ነው እንጠቀመው the men are talking ማለት ማውራት ነው ስለዚህ ሰዎቹ ወይም ወንዶቹ እያወሩ ነው የሚለውን ይሰጣል ማለት ነው ለከኛው ከላም በባችሁ በደንብ አርጋችሁ ፒክቸሩን ስታዩት ያው ፒክቸሩ በደንብ ይገልጽላችኋል ማለት ነው በዚህ አጋጣሚ እዚህ ጋር woman በኢ ቦታ ይቺ ኢ ነች በኢ ቦታ ኤ ብኮን woman ካለ አንድ ሴት ማለት ነው ቪዲዮ ክፍል 1 እና ክፍል 2 ላይ ያለ አንድ ሴት ማለት ነው ግን women ኢ ከሆነ ግን እዚህ ጋር ሁለትና ከዛ በላይ ሴቶች ነው ማን ደሞ እዚህ ጋር ኤም ኤ ኤን ከሆነ አንድ ወንድ ማለት ነው እዚህ በኢ ፈንታ ኤ ብኮን ይሄኛው verb ምን ይሆን ነበር ወይም ግሱ ይሄኛው አር መሆን ቀርቶ ኢ ይሆን ነበር the man is talking አሁን እዚህ ጋር the men are talking ነው ያለው ሁለት ነው men ፕሉራል ስለሆነ ወይ ሁለት ስለሆኑ እዚህ ጋር ምናል አር አለ ማለት ነው the woman is cooking okay the woman is cooking እዚህ ጋር ያው ግልጽ ነው ስለዚህ ስታዩት ያበሰለሽ እንደሆነ ይገባቸዋል the woman ስንል ያው ሴትየዋ ማለት ነው እዚህ ጋር ሉክ እዚህ ጋር ወጥ ኤ ዋትች ቀይ ሆነችው ኤ ነች ስለዚህ woman ማለት አንድ ሴት ማለት ነው እዚህኛው ግን woman ስንል ኢ ነው ያለችው ይሄ ደግሞ woman ማለት ሁለትና ከዛ በላይ ሴቶች ማለት ነው ስለዚህ verb ምን ይሆናል እዚህ ጋር are ነው የሚሆነው the women are እንላለን እዚህ ጋር ግን the woman እቺኛው woman ማለት አንድ ሴት ነች አንድ ስለሆነ verb ማን ነው የሚሆነው ግሱ is ነው የሚሆነው the woman is cooking እዚህ ጋር the woman is cooking ስትል ሴትየዋ ያበሰለች ነው ስንት ሴት አንድ እዚህ ጋር ግን the women are cooking ካል እዚህ ጋር ሴቶቹ ያበሰሉ ነው ሴቶቹ ብዙ ሴቶች ማለት ሁለትና ከዛ በላይ ሊሆኑ ይችላሉ ግን ለጊዜው ሁለት ናቸው እዚህ ጋር the women are cooking ስለዚህ ልዩነቱ እዚህ ጋር ብዙ ሲሆን ለብዙ ሴቶችና ለአንድ ሴት ከሆነ is ሁለት ሴቶች ከሆነ ደግሞ are እንጠቀማለን ማለት ነው ግስ ሌላው እዚህ ጋር የመጨረሻ ለዛሬ ይላችሁ የቀረስኩት the girls are swimming እዚህ ጋር the girls are swimming ቀይ አርጌባታለሁ እዚህ ጋር girl አላለም እዚህ ጋር ሉክ እዚህ ጋር girl ካል አንድ ልጅ ማለታችን ነው አንድ ሴት ልጅ girl ካል አንድ እሷ girl ስላል እዚህ ጋር ወይ ልጅቷ ስለሆነ is ነው የተጠቀመው እዚህ ጋር ግን the girls s ሲጨመርበት girls ማለት ብዙ ሴቶች ማለት ብዙ ልጃገረዶች ወይም ብዙ ሴት ልጆች ማለት ነው girls ማለት ስለዚህ girls ሲሆን ብዙ ሲሆን እዚህ ጋር ግሱ ምን ይሆናል ማለት ነው are ይሆናል ማለት ነው is አይሆንም አሁን እዚህ ጋር the girls is swimming ብንል አይሆንም ማለት ነው ግራመሩን አልጠበቀም ማለት ነው ግሱ ትክክለኛ አይደለም ማለት ነው አሁን ለምሳሌ የምንለው ልጃገረዶቹ እየዋኙ ነው ምንለው ልጃገረዲቱ እየዋኘች ነው ምንለው ማለት ያለብን ልጃገረዶቹ እየዋኙ ነው መሆን ያለበት ስለዚህ የነዛ እንደማን ብዙ መሆን የሚገልጽልን the girls ዝጋ ኤስ ጨምረንበታ girls ስንል ሁለትና ከዛ በላይ ሴቶች ነው girl ብቻ ከሆነ ደግሞ አንድ ሴት ነው አንድ ሴት ከሆነች the girl is እንላለን ማለት ነው እዚህ ጋር ደግሞ the girls ስንላቸው ብዙ ናቸው ሁለትና ከዛ በላይ ሊሆኑ ይችላሉ ከዛ ምንድነው ጋር ምንድነው verb ምንድነው ወይም ግሱ are ይሆናል ማለት ነው ከዛ swimming ማን are ማለት ወይም is ማለት ነው ማለት ነው ሌላ ነገር የለው the girls are swimming ልጆቹ እየዋኙ ነው የሚለውን እንትን ይሰጠና ማለት ስለዚህ አሁን እዚህ ጋር እንግሊዘኛ ስንማር አሁን ብዙ ነገሮች ነው አብረን ይሄርን ያለ ነው እዚህ ጋር አሁን
ልክ አረፍተ ነገር እየመሰረት ነው እነዚህ አረፍተ ነገሮች ደግሞ አጭር ናቸው በቀላሉ ሊሸመድዱ የሚችሉ እንደውም ደግሞ ልክ ቃላቶቹን አይተን ፒክቸር ወይም ስዕሉን ስናይ በቀላሉ አንደርስታንድ ልናደርጋቸው የምንችላቸው ናቸው ግን ማተኮር ያለብን አሁን እዚህ ጋር አማርኛው አሁን ይሄ እስከሚገባን ድረስ የተወሰነ እንጂ አማርኛው ምን ያዘጥር ከሆነ አንልምድም ስለዚህ እንግሊዘኛው ላይ ነው ሞር ፎከስ ማድረግ ያለብንና ስለዚህ አሁን እንግሊዘኛው ፕሮናውንስ አደርግላችኋለሁ ከኔ በኋላ እናንተ እየተከተላችሁኝ ፕሮናውንስ አድርጉ The girl is swimming The girl is swimming The girl is swimming The man is cooking The man is cooking The man is cooking The women are cooking The women are cooking The women are cooking The men are talking The men are talking The men are talking The woman is cooking The woman is cooking The woman is cooking The girls are swimming The girls are swimming The girls are swimming ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር ቪዲዮውን ካያችሁ በኋላ ደግሞ አስተያየት ኮሜንት ብትሰጡኝ በሚገባችሁ መልኩ ነገሮችን ለማዘጋጀት እችላለሁ ማለት ነው የዛሬው ይሄን ይመስል ነበር ቻው ሰላም